በድረገጻችን www.wazemaradio.com በማህበራዊ ድረገጾች በFacebook በTwitter በYouTube ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ የዋዜማ ሬዲዮ አፕን ዳውንሎድ በማድረግ ወቅታዊ መረጃዎችን ማግኘት ትችላላችሁ። አሁን የዋዜማ ዜና መጽሔት መሰናዶን እያደመጣችሁ ነው። ኢትዮኤፍኤም 107.8 ላይ ነን። አብራችሁን ስለሆናችሁ እናመሰግናለን። ወደ ተከታዩ ዘገባ እንለፍ። ሀገራችን ሕገ-መንግስትዋን የምታሻሽል ከሆነ ልታስብባቸው የሚገቡ ጥቆማዎችን ያዘ አንድ ጥናት ሰሞኑን ይፋ ሆኗል። ሰነዱን ያዘጋጁት ዶክተር ሰሚር የሱፍ ናቸው። ብስራት ከፈለኝ ዝርዝሩን አዘጋጅቷል። ያሬድ ቁምቢ ያቀርበዋል። እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከሚለው መግቢያ ጀምራል። በ1987 የኢፌድሪ ሕገ-መንግስት ላይ የሚነሳው ክርክር የቃላቱ ትርጉም አንድነትና ልዩነት ዜጋ የሚለው ስም አለመካተትና ሌሎችም በክርክሩ ጠረጴዛ ላይ አርፈዋል። ሰነድ ሆኖ ከመጽደቁ በፊት ያለው ሂደትም ሰርክ እንዳጨቃጨቀ ነው። በሰባዊ መብቶች አናቅጽ ዙሪያ ስምምነት ቢኖርም ሕገ መንግስቱ የወለደው የሀገረ መንግስቱ ቅርጽ ግን ያላነታረከበት ጊዜ የለም። ባለ 106 አንቀጽ ሕገ መንግስት ከመቶ በላይ ፓርቲዎችን በተለያየ አሰላለፍ ውስጥ ከቶ አሟክቷል። በደም የተጻፈ ከሚለው ሙገሳ የፓርቲ ፕሮግራም ነው እስከሚለው ትችት አስተናግዷል። ኢትዮጵያን የሚያስተዳድራት ሕገ መንግስት ጎራ የለዩትን ቡድኖች ለማቀራረብ ብዙ ብዕር አንስተዋል። እንደ ዶክተር ሰሚር የሱፍ አይነቶቹ ደግሞ ዳጎስ ያለ ጥናት ይዘው ቀርበዋል። ዶክተር ሰሚር በሕገ መንግስታዊ ንድፈ ሐሳብ አማራጮች ዙሪያ ሰሞኑን ያቀረቡት ኮንስቲቱሽናል ዲዛይን ኦፕሽን ፎር ኢትዮጵያ ማኔጂንግ ኤትኒክ ዲቪዥንስ የተሰኘው ጥናት ተዋሶን ከፍ ወዳለ ደረጃ ከሚወስዱት መካከል ነው። የ76 ገጽ ጥናት ከችግር ትንተና እስከ አስተራቂ ሐሳቦች ማዋጣት ተጉዟል። ሰሚር የፖለቲካ ቡድኖቹን በኢትዮጵያ ሕገ መንግስት ላይ ባላቸው አቋም እንደ አብዛኞቹ አጥኚዎች ዘውጌና ዜጋ ተኮር ብለው ለሁለት ብቻ መክፈል አልፈለጉም። እንደርሳቸው ትንተና በሕገ መንግስቱ ንድፈ ሐሳብ ላይ 6 የፖለቲካ ቡድኖች የተለያየ አቋም አላቸው። የመጀመሪያው ክፍል አሁን ያለው ሕገ መንግስት ለብሔሮች የሰጠው መብትና በቦታ አርካታ የሚሰማቸው ቡድኖች ናቸው። እነዚህ ቡድኖች ኮንተንት መልቲናሽናሊዝም ፌዴራሊስት ይሏቸዋል። ፓርቲዎቹ ከሕገ መንግስቱ ይዘት ሳይሆን ከአተገባበሩ ጋር ነው ችግራቸው። እንደ ኦፌኮ አይነት ፓርቲዎችን በምሳሌነት ጠቅሰዋል። ሌሎቹ ደግሞ ካልሚናሽናሊስት የሚባሉት ናቸው። እነዚህ ፓርቲዎች በሕገ መንግስቱ የፌዴራሊዝም መሰረታዊ ሐሳብ ይስማሙና የፌዴራሊዝሙ ሂደት ግን ያላለቀ መሆኑን ያሰምራሉ። ፌዴራሊዝሙ ሰሜን፣ ምስራቅና ምዕራብ ላይ ያደለውን ክልልነት ደቡብ ላይ ነፍጓል ዋናው ትችት ነው። እነዚህ አሰላለፍ ውስጥ የወላይታና ሲዳማ ፓርቲዎች ይገኙበታል። ገዢው ፓርቲ ብልጽግና ያለበት ኃይል ደግሞ ፕሮ ኮንቴይንመንት ቡድን ይባላል። ፓርቲው የብሔር ፌዴራሊዝምን ተቀብሎ ሲያበቃ ከልዩነት ይልቅ አንድነት ላይ እናተኩር የሚል ከኢህአዴግ የሚለየው አቋም ነው። አራተኛው የፌዴራሊዝም ኃይል ክሪቲካል መልቲናሽናሊስት ይባላል። እንደ ሕገ መንግሥቱ ሁሉ ባሳተፈ መንገድ ተሻሽሎ ሁሉንም እንዲጠቅም ግን ይፈልጋል። የዚህ አቋም ዋና ገፊ የአማራ ብሔራዊ ንቅናቄ አብን ነው። ቀሪዎቹ አሰላለፎች ግን ከእስካሁኖቹ የሚለዩት ከብሔር ይልቅ ዜግነትን ማስቀደማቸው መሆኑን ዶክተር ሰሚር ያስረዳሉ። አንደኛው ፕራግማቲክ ናሽናል ፌዴራሊስት ኃይል ነው። ይህ ቡድን እንደ ኢዜማና ኢዴፓን የመሰሉ ፓርቲዎችን ያካትታል። ፓርቲዎቹ ከማንነት ውጭ ያሉ የአስተዳደር አመቺነትና መልክዓ ምድርን ያማከለ ፌዴራሊዝምን ያቀነቅናሉ። የሀገረ መንግሥት ግንባታ ታሪክም ተፈጥሯዊ መሆኑን ያሰምራሉ። ሌላኛው ኃይል ፕሪንሲፕልድ ናሽናሊስት ፌዴራሊስት የሚባለው ነው። ይህ ባልደራስ ፓርቲን የሚያካትተው አሰላለፍ ከላይኛው የሚለየው የብሔር ፌዴራሊዝም በሂደት ሳይሆን በፍጥነት ወደ ዜግነት ፖለቲካ መቀየር አለበት በሚለው አቋሙ ነው። ዋዜማ ያነጋገረቻቸው ዶክተር ሰሚር የሁሉንም ኃይሎች ጠባይና ጥያቄ ያብራራሉ። ኢትዮጵያ ውስጥ ያሉ የተለያዩ ፖለቲካ ኃይሎች በርካታ አመለካከት ቢኖራቸው እንደው ጠቅላይ ስታረጋቸው 3 ጥያቄ ነው ያላቸው። አንደኛ የመካተት ጥያቄ ያላቸው ኢንክሉዥን የሚባለው መካተት ይፈልጋሉ። የኢትዮጵያ ሕገ መንግስት ውስጥ መካተት ይፈልጋሉ። የኢትዮጵያ ሀገረ መንግስት ውስጥ መካተት ይፈልጋሉ። የሀገረ መንግስቱ ተቋሞች ውስጥ መካተት ይፈልጋሉ። የሀገሮቹ ምሳሌዎች፣ ተምሳሌቶች፣ ሲምበልስ ውስጥ መካተት ይፈልጋሉ። ይሄ የኢንክሉዥን ጥያቄ ይባላል። ሌሎቹ ደግሞ ከዚህ ተቃራኒ የቆመው የምናያቸው የኮሄዥን ጥያቄ አላቸው። የወጥነት፣ ኢትዮጵያዊነትን የማጎልበት፣ አንድነትን የማጠናከር፣ በህብረተሰቦችና በብሔሮች መካከል ትስስርን ማጎልበት ይፈልጋሉ። ይሄ የኮሄዥን ጥያቄ ነው። አንዳንዶች ደግሞ በሁለቱ መካከል ላይ ቆመው የሞዴሬሽን ጥያቄ ያነሳሉ። አንተም የመካተት ጥያቄ ያለህ፣ አንተም የወጥነት ጥያቄ ነው የምታራምደው። ማንኛውንም ጥያቄ ብታራምዱ ግን አንድ አንኳር ነጥብ
ለዘብተኛ ደግሞ መሆን አለብን ከሚያስተሳሰብ ተነስተው የለዘብተኝነት አጀንዳ ማራመድ ይዘዋል። ይሄ ሞዴሬሽን የምንለው ነው። ኢንክሉዥን፣ ሞዴሬሽን እና ኮሄዥን አብዛኛውን ኢትዮጵያ ውስጥ ያለውን የፖለቲካ አስተላለፍ ዲፋይን የሚያደርግ ገላጭ የሆኑ ቃላት አድርጌ ነው መወስዳቸው። እነዚህን የማስታረቅ ስራ ነው እንግዲህ በዋነኝነት የሚጠበቅብን እያስባለሁ። አጥኚው ዓለም ብዝሃነትን ከዜግነት ማንነት ጋር አካቶ ለመጓዝ ሁለት መንገዶችን መምረጡን በጽሑፋቸው ያነሳሉ። የመጀመሪያው መንገድ አዋሃጅ ወይም ኢንተግሬሽን የሚባለው መንገድ ነው። ይህ መንገድ በዜግነት ላይ የተመሰረተ ማንነትን መገንባት ላይ ትኩረት ሰጥቶ የቡድን መብት ከግለሰብ መብት መከበር ጋር ይሳካል ይላል። ሁለት አይነት አዋሃጆች እንዳሉ የሚገልጹት አጥኚው ሪፐብሊካዊነትን የሚሰብኩ ኮስታራ አዋሃጆችና ሊበራል አቋም ያላቸው ለስለስ ያሉ አዋሃጆች ናቸው። ሌላኛው መንገድ አካታች ወይም አካሞዴሽን የተሰኘው መንገድ ነው። ይህ መስመር ሀገረ መንግስት የቡድኖችን ፍላጎት የማካተት ግዴታ እንዳለበት ያስቀምጣል። በዚህ ዘርፍ ውስጥም ሁለት ንዑስ ዘርፎች አሉ። አንደኛው ሊቅ መራካታችነትና ውክልናን የሚያራምደው ኮንሶሽናሊዝም ሲሆን፣ ሌላኛው ፕሬዝዳንታዊ ስርዓትና ዘውግ ዘለል ምርጫን የሚያበረታታው ሴንትሪያሊዝም የተባለው ሐሳብ ነው። የተለያዩ ሀገራት አዋሃጅና አካታች መንገዶችን በማቀላቀልና በማማረጥ የረጋ መንግስትና ዲሞክራሲን መገንባታቸውን አጥኚው ይናገራሉ። ኢትዮጵያም ፕሬዝዳንታዊ አካታች የምርጫ ስርዓትን ጨምሮ 6 አማራጮችን ብትከተል ብለው ጻፊው ምክረ ሐሳብ ይሰጣሉ። ስለ ፌዴራሊዝምና ሕገ መንግስት ንድፈ ሐሳቦች ሲመከር የዓለም ተሞክሮዎችን በጥብቅ ማጤን ያስፈልጋል የሚሉት አጥኚው ጠባብ የሆነውን አድማስ ማስፋት እንደሚያስፈልግ ይናገራሉ። ለምሳሌ ከፈለግ ህንድን እንደ አንድ ምሳሌ መውሰድ እንችላለን። ህንድ የተለያዩ የሆኑ ተቀናቃኝ ፍላጎቶችን በአንድ ወቅት ገነው የወጡ ፍላጎቶችን ለማስታረቅ የሄደችበት መንገድ እጅግ ብዙ ትምህርት የምንወስድበት ነው ብዬ አስባለሁ። በአንድ በኩል ህንድነት ኢንዲያን ድሪም ኦር ኢንዲያን አይደንቲቲ የሚባለው ጠንካራ መሰረት ያለው ነው። ልክ እንደዛው ደግሞ በማንነት መኩራትን፣ ራስን በራስ የማስተዳደርን፣ የቡድን መብትን የማክበር ዝንባሌ በደንብ ያለው ህገ መንግስት አላቸው። ሁለቱን አጣጥሞ ለመሄድ ነው ጥረት ያደረጉት። በዛም እጅጉን ተሳክቶላቸዋል ማለት ይቻላል። ከምዕራቡ ዓለምም ልክ እንደዛው በርካታ ሀገሮች መውሰድ እንችላለን። ለምሳሌ ካናዳን ብትወስድ ዴሞክራሲ ሰፍኖ በነበረበት ጊዜ ለምሳሌ በ60ዎቹ አካባቢ የኩቤክ ናሽናሊዝም፣ ኩቤኮች ማለት እንግሊዘኛ ተናጋሪ ከሆነው አብዛኛው ካናዳ ህዝብ ተለይተው የራሳቸው ቋንቋ ፈረንሳይኛ የሚናገሩ በአብዛኛው ደግሞ የራሳቸው ሃይማኖት ካቶሊክ ሃይማኖት የሚከተሉ ህዝብ ናቸው። እና ይሄ ኩቤክ ናሽናሊዝም በአንድ ወቅት እጅግ አድጎ ጎልብቶ የካናዳን ሀገረ መንግስት የሚፈታተንበት ደረጃ ደርሶ ነበር። በዛም አማካኝነት ከብዙ ትግል በኋላ በሬፈረንደም ተሸንፈው የኩቤክ ናሽናሊስቶች በኋላ ግን አካታች የሆነ ስርዓት ውስጥ ገብተው የተረጋጋ የፖለቲካ አውድ መፍጠር ችለዋል። ስለዚህ ካናዳዊነት ስስ የሆነ ካናዳዊነት ሲን ካናዲያንነት ይሉታል። ልክ እንደዛ ደግሞ ብዙሃነትን ማስተናገድ የቻለ ስርዓት የመሰረተ ሀገር አድርገን እንወስደዋለን። እነ ማሌዥያን ብትወስድ የማሌይ ብሔርና የቻይኒዝ ብሔሮች በጋራ የሚኖሩበት ሀገር ነው። ብዙ ውጣ ውረዶች ውስጥ ያለፈ ሀገር ነው። ቅድም እንዳልኩ ኢንቴግሬሽንንና አኮሞዴሽንን ቀላቅሎ የመሄድ ያደረገ የሞከረ ሀገር ነው። ከብዙ ችግሮች ጋር አብረህ ስኬትም ያስመዘገበ ሀገር ነው ማለት ትችላለህ። ሙሉ ለሙሉ ዴሞክራቲክ ነው ብለን መደምደም ባንችልም፣ ልክ እንደዛው ይሄ ኖርዘርን አየርላንድ ውስጥ በብሔር ብቻ ሳይሆን በሃይማኖት ላይ ደግሞ ተመስርቶ ከፍተኛ ግጭት የነበረበት አካባቢ ነው አካባቢ። ነገር ግን ኮንሶሲሽናሊዝምን ከሴንትሪፌታሊዝም ጋር ቀላቅለው ሰምሃው የተረጋጋ የፖለቲካ አውድ ለመፍጠር የሄዱበትን መንገድ ስታይ ብዙ ልንማርበት የምችልበት እንደሆነም ትገነዘባለህ። ይህ ሁሉ ሲሆን ታዲያ ዶክተር ሰሚር ኢትዮጵያ ፈጽሞ ልትረሳው የማይገባ ጉዳይ አለ ይላሉ። አገር አቀፍ የሆነ የምክክር መድረክ ኢትዮጵያ ውስጥ ማዘጋጀት እጅግ አስፈላጊ አንገብጋቢ ይሆናል ያስባለሁ። ነገር ግን አንደኛው በእንግሊዝኛው ኤሌፋንት ኢን ዘ ሩም እንደሚሉት ዋነኛው አጀንዳ መሆን ያለበት ይህንን ለዘመናት ሲያጭቃጭቀን የቆየ ብሎም ደግሞ ወደ ጦር ሜዳ ሁሉ ሲያስገባን የነበረ የግጭት አውድማ ውስጥ ሲወረውረን የቆየ የኢትዮጵያ ሀገረ መንግስትን በሚመለከት ያለ በጣም አከራካሪ ጉዳይ ላይ ለአንድና ለመጨረሻ ጊዜ ተሰባስበን አሻጋሪ ህልም ይዘን የምንስማማበት ፕላትፎርም መፍጠር አለብን ብዬ አምናለሁ። ይሄ ሊሆን የሚችለው ትልቁ ወደጥ ምንድን ነው? ህገ መንግስት ቀረጻ ኮንቴንቱ ብቻ ሳይሆን ይዘቱ ብቻ ሳይሆን ፕሮሰሱ
ሂደቱ ወሳኝነት አለው። ፕሮሰሱ ሂደቱ አሳታፊ አካታች መሆን አለበት። ኢትዮጵያ ውስጥ ያለን ችግር የኢትዮጵያ ብቻ አይደለም፣ በርካታ ሀገሮች ያለፉበት ችግር ነው። ይሄ የብዙሃነት ጥያቄ አንድ ቢሮት ጥያቄ፣ በእነዚህ ሁለት አመለካከቶች መካከል የሚደረገው ፍትጊያ፣ እሱም ደግሞ ወደ ምድር ሲወርድ አንዳንድ ጊዜ የሚፈጥረው ግጭት፣ ብዙ ሀገሮች ያለፉባቸው ሂደቶች ናቸው እነዚህ ሁሉ ጉዳዮች። እና በእኛ ሀገር ብቻ የመጣ ችግር ስላልሆነ የተለያዩ ሀገሮችን ተሞክሮ ማየት መቻል አለብን። ከእነዚህ ሀገሮች ምን ልንማር እንችላለን ብለን ማስተንተን ይጠበቅብናል። ይሄ አንደኛው ስራችን። ሁለተኛው ከኢትዮጵያ ተጨባጭ ሁኔታ ጋር አጣጥሞ ማየት ራሱ የቻለ ሌላ ደግሞ ጥናትና ምርምር ይጠይቃል። በፖለቲካ ኃይሎች ዘንድ የውይይት ሀሳብ እንዲያስነሳ የቀረበው ሰፊ ጥናት አልታየሁም እንዳይል በይነ መረብ ላይ በነጻ ቀርቧል። የሚያዩትን አይኖች እየጠበቀ